በቤንሻንጉል ጉሙዝ ክልል በመርታማነታቸው ከሚታወቁ አካባቢዎች አንዱ ነው። በመተከል ዞን የሚገኘው የዳንጉር ወረዳ ዳንጉር የተለያዩ ብሔረሰቦች በሰላምና በፍቅር ተሳስበው ተጋብተውና ተዋልደው የሚኖሩበት ወረዳ ነው። ይሁንና ባለፈው ዓመት ወርሃ ሚያዝያ የተቀሰቀሰው ግጭት ለበርካቶች ሞት መፈናቀል ምክንያት መሆኑ አልቀረም። ይህን ደም አፋሳሽ ግጭት ለማስቆም ይቻል ዘንድም በተደረገው ጥረት አንጻራዊ ሰላም ለማስፈን ተችሏል። ይህን ደም አፋሳሽ ግጭት ለማስቆም በተደረገው ጥረትም የተለያዩ ባህላዊ የእርቅ ስነ ስርዓቶች ተካሂደዋል። በዚህም አንጻራዊ ሰላም ማስፈን ቢቻልም ዘላቂ ወደሆነ ሰላምና መተማመን የሚያደርስ መሆን አልቻለም። ችግሩ እልባት አግኝቶ ዜጎች በነፃነት መንቀሳቀስ ባለመቻላቸውም ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እንዲጋለጡ ምክንያት መሆኑ አልቀረም። የወረዳው መስተዳድርም ይህንን ችግር በመገንዘብ ዘላቂ ለማስፈን የሚያስችል የእርቅ ሰላም መድረክ በወረዳ ደረጃ አካሂዶ ነበር። ከ24ቱም ቀበሌዎች የተወጣጡ የተለያዩ የህብረተሰብ ክፍሎች ተሳታፊ በሆኑበት በዚህ የእርቀ ሰላም መድረክ ላይ ታዲያ የተለያዩ ሀሳቦች ተነስተዋል። ሰላም ከሌለ ማንም በሰላም ማደር የለም፣ በሰላም ማልማት የለም። ይህ ግልጽ ነው፣ ለማንም ግልጽ ነው። ግን ሰላም ስንፈጥር ሁላችንም ከአንገት በላይ ሳይሆን ከአንጀታችን ነው ሰላም መሆን ያለበት እና ከዚህ በፊት 2-3 ጊዜ እርቅ ተካሂዷል። ሊሳካ አልቻለም። እውነቴን ነው፣ ሊሳካ አልቻለም። ስለዚህ አሁን ዋነኛው ህብረተሰቡ ይህ 29 ቀበሌ ሳይሆን እርቅ መፈጸም ያለበት የትኛው ነው? በአመራር ደረጃ በየሴክተር መስሪያ ቤት ያሉት ልጆቻችን እሽናሻ የምንበለው ጉምዝ የምንበለው አማራ የምንበለው አገው የምንበለው መታረቅ ያለባቸው ይቅርታ መውረድ ያለባቸው እነዚህ ልጆቻችን ናቸው። እውነቴን ነው። ይህንን መርዝ እየበተነ ያለ ማን ነው? እነዚህ የተማሩት አካላት ናቸው። እናውቃለን እኮ ህዝብ እኮ መስታወት ነው ያውቃል። እና ስለዚህ የተማርነውን በስርዓት በኢትዮጵያዊነት በጥሩ ስነ ምግባር ህዝባችንን ሰብከን አስረድተን ወደ ጥሩ ጎዳና ወደ ጥሩ ልማት እንዲስተካከል ማድረግ ሲገባን አባቶቻችን እኮ ቆፍረው ነው እኮ ለዚህ ደረጃ ያበቁ። ጎበዝ፣ ይህ እንዲህ ይሰራል እንዴ? ይህ መሰራት አለበት። እጅግ በጣም ያሳዝናል። አንድ ዜ ትግሬ ነው የጫረው እንላለን፣ አንድ ዜ ሽናሻ ነው የጫረው እንላለን፣ አንድ ዜ አገው ነው የጫረው እንላለን፣ አንድ ዜ ነው አማራ የጫረው እንላለን። ይህ መሆን የሌለበት ነው፣ መሆን የለበትም። ሰላም ወዳድ ናቸው። ሁሎችም ብሔሮች ሰላም ወዳድ ናቸው። እውነቴን ነው። ስንት አመራር እኮ ይህን ቀበሌ ይህን ሀገር ዳንጉር ወረዳን ሽናሻ መርቷል፣ ኦሮሞ መርቷል፣ አገው መርቷል፣ አማራ መርቷል። አውቃለሁ በሚገባ። እንደዚህ ያለ ብጥብጥ ተደርጎ አይታወቅም። እና ጎበዝ፣ ጥሩ አይደለም፣ ጥሩ አይደለም። ወደ ሰላም እንምጣ። ከልብ ይሁን፣ ከአንገት በላይ መሆን የለበትም። አብረን ስንበላ፣ አብረን ስንጠጣ፣ አብረን ስንቀበር፣ አብረን ስንለቃቀስ የነበርን ሰዎች ፊታችን አዙረናል። አረ ጎበዝ፣ ይሄ ነገር አያዋጣንም፣ አያዋጣንም፣ አያዋጣንም። በእውነት እኛ የእድሜ ባለጸጎችስ ምን አለ በሰላም ብንቀበርበት? ለልጆቻችን ምን አይነት ነው አስቀምጠን ምን ሞተው? ይሄ ጥሩ ነው። ታሪክ እያበላሸን እኮ ነው። በአንድ በኩል ታሪክ መበላሸት የለበትም። አብሮነት መቀጠል አለበት። አዎ፣ እዚህ ላይ አሁንም መንግስትንም በአንድ በኩል እወቅሳለሁ። አዎ፣ ያልሆነ ኢንፎርሜሽን ይቀበላል። በላ የታጠቀ ኃይል ነው፣ የታጠቀ የተደራጀ ኃይል አለ ተብሎ ተወርቷል። እስኪ ስትመጡ መጣችሁ፣ ከአንዴ ሁለቴ መጥቷል። እውነት የተደራጀ የታጠቀ ኃይል አለ? አይታችኋል። በጣም አሳዛኝ ነው። አሳዛኝ፣ አሳዛኝ፣ አሳዛኝ። ይሄ የተፈጠረ እዚች እኛ ጋር ነው የተፈጠረ። እነዚህ ቧልተኞች ቢያርፉ አይሻልም? ህዝብንና ህዝብን የሚያጋጩ እነዚህን የያዛችሁ እናንተስ ትመጣላችሁ? መጣችሁስ በእነዚህ ሰዎች ላይ ምን እርምጃ ወሰዳችሁ?
እነዚህ አሁንም ይቀጥላሉ ማለት ነው። እነዚህ አሁንም መቀጠላቸው አይቀርም። እነዚህ ሰዎች እስካሉ ድረስ አሁንም ይሄ ሰላም አይሰፍንም። ከላይ እስከታች ድረስ መውረድ አለም። እውነት ሰላም እንፍጠር ካለ መርዝ እየረጩ እኮ ነው፣ መርዝ እየረጩ እኮ ነው። ስለዚህ አሁንም ያለው በተቻለ መጠን እንድንስማማ ከተፈለገ እነዚህ ሰዎችም መቀየር አለባቸው። አሁን ሰላምን ልንፈጥር የምንችለው እኛ ነን። እርግጥ ጠቃሚያችን እኛ ነን። ሰላም ከሌለ ሰርተ መብላት፣ ማስተማር፣ መነገድ፣ ከቦታ ቦታ መንቀሳቀስ አይቻልም። ስለዚህ ይሄንን እያወቅን ደግሞ ሌሎቻችን ወንድሞቻችን በዚህ ጥሩ አይደለም ነው የምለው። ወንጀል አንድ ሰው ወንጀል ሰርቶ አገሩን ነው የሚጎዳ። ሁሉ ወንጀለኛ አይደለም። አንድ ሰው በሰራው ራብ ላይ ይወድቃል፣ ችግር ላይ ይወድቃል፣ ልጅ እንዳያነሳ ሰርቶ እንዳይበላ። መንግስት ሰራተኛ ቢሆን ገበሬ ከለረሰ መንግስት ሰራተኛም ሆነ ነገዴም ሆነ ምን ይበላል? አፈር አብሶ ይበላል። ልማት ላይ ነው ሁሉ። መንግስትም ቁሞ ያለ ልማት ላይ ነው፣ ስራ ላይ ነው። አሁን ይሄን ገደብ ምንሰጣው እኛ በቀበሌ ተወክለን መተናል። እንግዲህ ሄዳችሁ ተናገሩ። መንግስት የሚሰማ እንደሆነ ሰላም ይስፈን፣ ሰላም ያውርድልን። እኔ ሽማግሌና አይሆንኝ በሰማንያ ዓመት ብዬ ብል በል በሞቀሜ ሂደ ተናገር አሰብህን ተብዬ የመጣሁት ጉዳይ አሁን አንድ ጊዳ ሁሉ ተስማምታል። ምን ሰራው ከአማራም ከቀይም ወንጀል የተሰራ እንደሆን መሳሪያው ይውረድ፣ መንግስት ተቆጣጥሮ መሳሪያው ይውረድ። እዚያን ጊዜ ነው ደንግጠው ቢተውት። ከጉምዝም ሆነ እንደዚያ ከሁሉም ብሔረሰብ እንደዚያ ካልሆነ አሁንም በልጥ ስረን ብንሄድ ድሪቱ አሁን ዛሬ ብንሰባ በነገ ይቀደዳል። እንደዚያ አድርገን ብንሄድ ምንም ይህ ነገር አይረጋጋትም። እንደዚያ አድርጉልን፣ እንደዚያ ይሁን። እኛም ቃል ገብተን እንሂድ። ባኢልነ ችግር ያልኳለ ወረዳ ለኤል መንግስተሊ ኤል ይዝበሊ እንደኔ ችግሩን በደንብ መለየት አልቻልንም። ነገር ግን እንደ መነሻ ያህል እዚህ ውስጥ ያሉ አመራሮች ወደ የብሔረሰቦቻቸው ሲሄዱ የሚቀሰቅሱ ነው የሚመስለኝ። ስለዚህ እዚህ አካባቢ ላይ አመራሩ በደንብ መፈተሽ አለበት። ሰላምን አስቀጥነን ልማትን ለማምጣት በተለይ በማንቡክ ከተማ ዙሪያ ያለው የጸጥታ ጉዳይ ጥንቃቄ ሊደረግበት ይገባል። ሌላው የገጠር አካባቢ እንኳን ስጋት እንጂ ብዙም የጸጥታ ችግር የለበትም። የመጣንበት ዋና ዓላማ ተመካክረን እርቀ ሰላሙን ለማውረድ ነው የመጣንበት። ይሄን ያለፈውን ብድያ ማንሳቱ ትርጉም የለውም። ዛሬ ታርቀን ተስማምተን ልማት የምናስቀጥለው ነው ዓላማ። ተመካክረን መሄድ እንጂ ይሄ እንደዚህ ነው ይህ እንደዚህ ነው ስንባባል ሰዓትም ሊሄድብን ይችላል እና ዋናው ነገር እርቀ ሰላሙ እዚህ ቀደም ከ01 በ02 ዞን ታርቀናል። እርቁ አልተገታም። ያልተገታበት ምክንያት ምንድን ነው? አመራር የወረዳ አመራር እስከ ቦታ እስከ ቀበሌ ሄዶ ህብረተሰቡን አስተምሮ ደጋ ቆላ ሳይል ተምሮ ከሆነ ትክክለኛው ይስማማ ነበረ። እዚሁ እንታረቃለን ይበተናል፣ እዚሁ እንስማማለን ይበተናል። ይሄ ነው እዚህ ተሳምተሳቀ ስንበተን ይረሳል። ስለዚህ ተደራጅቶ አመራሩ በየጎጡ በየቀበሌው በጉምዛ ራያም ሆነ በእኛ ትምህርት ከተሰጠ በኋላ ግን ህብረተሰቡ ይገባው ይችላል። እጉምዝ ራያ ላይ በሰንበት ማህበረን አይጠጡም። ቀበሌያችን ላይ ግን ጥጌ ይጠጣል። ጥጌ ማህበራለን መጡ አንድ የበላ አካል መጡ ቢያስተምር ትክክለኛ ይሰማል። ህብረተሰባችን ሰሚ ነው፣ እንዲሁም ሁሉ ነገር ይሰማል። ስለዚህ ወረዳ አስተዳደር እዚህ ታስተምሩና ተበተናላችሁ ይረሳል ነገሩ። ስለዚህ እስከ ቦታ መጥቶ ትምህርት መስጠት ያስፈልጋል ነው። በተጨማሪም ተፈናቃዮች አሉ። ተፈናቃዮች የተወደቁ ቤተሰብ አግኝታችኋል ወይ ቤት አላቸው ብሎ ስጠየቀ እንዲያመራሩ ወረዳ አመራር አልጠየቀም። እርግጥ የተወሰነች በቆሎ ተወረወረ፣ እዚያ በኋላ ዙራ ያያቸው ሰዎች አሉ። ይሄ ምን ያስመስላል? ይሄ ምን ያስመስላል? ወረዳ አመራር ጎሳ ሳይለይ ይህንም አይቶ ካየ ግን እርግጥ ሊስማማ ይችላል።
ይሄ ችግር አለ። ይህ ችግር መፍጠር የሚፈታው ማን ነው? አመራሩ ነው። በቀበላችንም አሁን ዳኝነት እየጠፋ ነው ያለው፣ ስርዓት እየጠፋ ነው ያለ። ምነዋ እዚህ ነው ይላለሁ። ከመዋቅሩ ከላይ ስላለ ጊዜ ሁሉ ስላልቷል። ስለዚህ ቅድም የዳዊት እሰብ እንደተናገረ ሁሉ ፖሊስ እንኳ ጸጥታ ዘርፍ ፖሊስ እንኳ ተመድቦ ቢቀመጥ እኛን ድክበትና ህብረተሰቡን ብልግና ይገመግማል። ምናልባት የሚባልግ የለም እንጂ ከህዝባችን ላይ የሚባልግ ካለም ፖሊሱ ይገመግማል፣ ሪፖርት ይጽፋል። የዛን ዚ ወንጀል መጠው መያል ይችላል። እና አጥብቆ ዝም ብሎ መቀመጡ ዋጋ የለውም። እስከ መቼ ነው? እስከ መቼ ነው? ኧረ እንዲያው እኛ የምንተላለቀው ቀዩ ጥቁሩ አገው እየተባለ ደምነሳ እየተባለ እስከ መቼ ነው እኛ የምንተላለቀው? አይበቃንም? እንዲ ይብቃል። እርቀ ሰላሙ ቋሚ ንብረት ሆኖ እርቀ ሰላሙ ቢጣል የምሻል ጉብዙ ተነስቶ የራሱን በደል እኛም ተነስቶ የራሳቸው መደል እንደማራ ከሆነ ትርጉም የለውም። አሁን የመጣንበት ዓላማ ለእርቀ ሰላም ስለሆነ እርቀ ሰላም አውርደን ወርዳ አመራር ውስጥ ከቀበሌ ወርዶ ትምህርት ሰጠው ማስታገስ ነው። አሁን ደግሞ ሌላው ደግሞ ምንድን ነው? አንድ ሰው እና አንድ ሰው ይጣላል። እኔ እናንተ ነሻዊ ብንጣላ አሁን እዚህ ላይ ጉምዝና አማራ ተጣላ ተው የሚጠረቅ ይሄ ነገር ለኔ አይመቸኝም። በቃ እኔ እናንተ ነሻዊ እኔ እና እሱ ተጣላን፣ አገውና አማራ ተጣላ፣ ጉምዝና አማራ ተጣላለ፣ እኔ እና እሱ ተጣልተናል፣ በቃ እኔ እና እሱ ተጣላን፣ ማሰላም እኔ እና እሱ እንሸማገላለን። ነገጧል ወደ ብሔር ማዞር ጉዳይም አለ። አሁን ሰርስና እዚህ ላይ አንድ ልጆች በብይነት የተጣሉት እኔ ያየኋቸው እንነግራቸው ትልቅ ሰው ነው ሰውየው፣ ግልጽ አድርጌ የመናገር ፈልግ እና እየመጣ ያለን እዛ ልጆች ይደባደባሉ። ይሄ ጅያዝ ሳረጋቸው ምንድን ነው መሆነው ነው አንተ ቅድም የተጣሉ ስለው ሽላሻና ጎጣ ሽላሻና ጎ ምን አገባው እዚህ ውስጥ እነዚህ ልጆች ላይ ሲጣሉ ከሌና ገሌ ሲጣሉ ብለህ በል እንጂ ሽላሻና ጎጣለ ብለን ምን ተወራለን ያልኩን ያ ሰውየው አሁንም አለ። ትልቅ ሰዎች ሆነን እንደዚህ የምናጠፋ ሰዎች አለ። ለምንድን ነው አንድ ጠብ ተጣላ አንድ ለምሳሌ ልንገራቸው አሁን እዚህ አንዳንድ ሰዎች ይሄን ያድርጉ እንጂ አላማዬ ብለው የተቀመጡ ሰዎች ደግሞ እንዳሉ አንርሳ። ለምን አሁን እኔ ብዙ እናወራለን ብዙ እንላለን፣ ግን ማሰሪያ አላደረግንለትም። እዚህ ላይ አንዲት ችግር ብትፈጠር 01 ቀበሌ ችግር ተፈጥሯል። ማን የፈጠራት? 01 ቀበሌ ነው። በቃ አዛርቲ ክትሌ ምናምን የሚባል የለበትም። ክትሌ ችግር ፈጥሯል፣ ክትሌ ይጠየቃል ራሱ። አሊፋፋ ችግር ፈጥሯል፣ አሊፋፋ ይጠየቃል ራሱ። አንጃኳያችሁ ዳንኳ የሚፈጽም እነሱ ይጠየቁ። ስለዚህ ፊት የሀገር ሽማግሌ እዛ የወሰነው ውሳኔ ያን ተግባራዊም አልተደረገም። መንገድ ተዘግቷል። አሁን ደቅ የሚባለው ቦታ ያሉ ሰዎች አያሳዝኑ? ዙሪያ ሰርክል በረት ተሰርተው መምጫጠው በወዳ ዙሮ በዚህ ሲመጡ በሀገር ሰላም መንግስት ባለበት ህገ መንግስት ባለበት። ስለዚህ አሁን እዚህ ላይ አንድ መልእክት የተሳለፈ መልእክት አለ እንትን ሚለኝ ህዝብ ለህዝብ ግንኙነት እናደርግ በየቀበሌ ይሄድ ቆሚት ያዋቁ ሁለት ከሁሉ ብሄድ የተውጣጣ ቧጥሩ ጉምዝ መንደር እንሄዳለን። በራሳችሁ ወጪ እናንተን አንጠይቅ። በራሳችሁ ወጪ እንሂድ፣ ጉምዝ መንደር ሂድ፣ በየቀበሌ ይሄድ፣ እንግባባ፣ እንመካከር፣ ስብሰባ አድርጉልን። እዛ ተወያይተን እኛ ሰላም ነን እናንተም ሰላም ናችሁ ወይ ተባብለን እንምጣ፣ ሰላም እንፍጠር። እዚህ ቦታ ላይ ሽብር ለመፍጠር የሚቀመጥ ካለ በየጉምዝ ሪያም፣ በየአማራዊ ሪያም፣ በየአገው ሪያም ካለ ልጆቻችሁ ምከሩልን። ሰላም ካለ ጥቅም ከእጃችን ላይ ነው ያለው። ሌላ የምሪት የጉምዝ ምሪት ነው ሲፈጠር ሲጀመር ምሪቱ የጉምዝ አይደለም፣ የእግዚአብሔር ነው። የእግዚአብሔር ነው፣ የመንግስት ነው፣ የኢትዮጵያ መላዋ ህዝብ እንዲጠቀም ነው። ግን ጉምዙ ደግሞ የከለከለ አካል የለም። በጋራ ሰርተን እንጠቀም ነው። አሁንም ምሪት ሰላም ካለ ምሪት ይተማ አይደለም፣ ግን ለኢትዮጵያ ህዝብ አይደለም። የክልል ስድስት መሬት የሚጠበብ እንኳን ይህ ውጭ ከመጣው ይጠቅማል ይተርፋል። እና ኢንፎርሜሽን እኮ አለን። ደጋ ራሱ ትላልቅ ሰዎች ምንድን ነው የሚለው ልጆቻችን ሆኖ ነው ያበላሽ ይሆን ልጆቻችን ያበላሹ ደግሞ ከመስሪያ ቤት ያለው ነው። ትክክል ነው፣ ከመስሪያ ቤት ያለው ነው ሰዎች ናቸው። ፌስቡክ የሚለቀቀው ነው መስሪያ ቤት ነው። ቴክኖሎጂ የተፈጠረው ደግሞ ሰው ለማስፈራራት አይደለም፣ የዓለም ገበያ ለማስተዋወቅ ትምህርት ለማጥናት ነው። በአሁኑ ሰዓት ግን ማስፈራሪያ ነው ያደረግ ነው። ይህንን ግን ለእኛ ግን ዘላቂ አይደለም፣ አግባብነት የለውም።
ሌላም ደሞ አሁን ወደ መስተዳድር ነው የተደረደረ። በመስተዳድር በኩል ችግር ካለ በመስራ ቤት እኛ መጀመሪያ ሰላም ፈጠረን በኢንፎርሜሽን ደረጃ የሸናሻ ልጅ ካለ አንተ መካሮት ይጉምዝም ካለን በጅምላ ያቆ እንተና ነው ክርክር ነው አሁን ያደረግነው። ሸናሻ ለራሱ አጋው ለራሱ እንዳተነካይ ጉምዙ ለራሱ አይደለም በአንድ ቋንቋ ቁርጥ ያለው በቁርጠኝነት ግብትን ሰላም እናስፈን ወንጀልኛም ከዛ በኋላ ለጸጥታ ኃይል መሆነ ለመስተዳድሩ መሆነ ኢንፎርሜሽን መስጣት ነው። ወንጀልኛ ካልተያዘ ደሞ ናጋ ምንድን ነው ሪቅን ፈጽማለን። ያኛኮ ወንጀልኛ ማጭ ተያዘ እኔም እንደዚህ ግድዬ ደሞ አይያዙኝም። ይሄ ትልቅ ችግር ለወደፊቱ ይሄ ነው ትልቅ ችግር ይሄ ነው። እኔ ግርማ ደሞ ልጅ ወንጀል ማን ነው ነፍስ አጥፍቶ ከሆነ ቅድሚያ ራስን ናጻል ማድረግ አውጥቼ ለህግ መቅረብ ነው። ህግ ደሞ ሰው እንደ ሽንኩርት አይከትፈም ያስተምራል እንጂ በካራ አይቆርጥም። አንዳንድ ሰዎች ደሞ አሁን ክልቡ ያልተናገረው ግን አነጋግራችሁ ደሞ ይታወቃል በዚህ ላይ ይታወቃል። ካንጋት በላይ ነው የሚናገረው። ስለዚህ በቁርጠኝነት ከገባን ደሞ ምንም ሰላም ማይመጣበት ጉዳይ የለም። ለሁለት ቀናት በዘለቀው በዚህ መድረክ ላይ ለተነሱ ሐሳቦችና አስተያየቶችም ከመድረክ በኩል ምላሽ ተሰጥቶባቸዋል። አሁን ያለው በሽታ በነገራችን ላይ እኛ ሊበላን የደረሰው አንዱ ችግር አንዱ ጠባብ ብሔርተኝነት ነው። ይሄን ካልሰወገድና ችግር ነው እሱ ነው ቀደም ካልኩት በሽታ ጋር በደም ያያዘው ማለት ነው። ይሄን ነቅለን ካልተወነ ችግር ነው። ሩዋንዳ የሚባለው ሀገር በአንድ ጉድጓድ ውስጥ በሚሊዮኖች በሺዎች የሚቆጠሩ በአንድ ጊዜ የተቀበረበት ሀገር በሀገራችን ታሪክ በአፍሪካ ታሪክ ሩዋንዳ የሚባል ሀገር ነው። ይሄም አንዱ መነሻ ምንድን ነው? ጠባብ ብሔርተኝነት ነው ያፋጃቸው ያባላቸው ማለት ነው። ይሄ አንዳንዴ ኢትዮጵያ ውስጥም እንዳይፈጠር ስጋት አለ። ስለዚህ የኛ ኢትዮጵያ ብሔር ብሔረሰቦች ለኛ ትልቅ አቅም ነው። ኢትዮጵያ ውስጥ በነገራችን ላይ ትልቅ አቅም አለ። ብዙ አይነት ጭንቅላቶች አሉ። ይሄን ጭንቅላት ለልማት ምንጠቀመው ኢትዮጵያን ያህል ሀገር የለም በዚች ምድር። በተቃራኒው ይሄን ብሔርተኝነትን ግን ከተጠቀምነው ልክ እንደ ሩዋንዳ ቀደም ባልኳቸው መንገድ እንጠፋለን። ስለዚህ ሁለት አማራጭ ነው የሚኖረው፣ ወይ መጥፋት ወይ መልማት ማለት ነው። ይሄን የኢትዮጵያ ብሔር ብሔረሰቦችን ይዘን ማለት ነው። በዛ መንገድ በደንብ ግንዛቤ መያዝ ያስፈልጋል። አንደኛው ችግር ሰው ስሜታዊ በስሜት መነዳት አሁን ፋሽን ሆኗል። ማንኛውም ዜጋ በነገራችን ላይ ሰው ልጅ ትልቅ ክብር ነው መሞት የለበትም። እንደ ሀገርም ስናስበው አንድ ሰው ሞተ ማለት ለኢትዮጵያ ልማቱን ሊያቀላጥፍ የሚችል አንድ ዜጋ አጣለች ማለት ነው። ስለዚህ ከጎናችን አንድ ነገር አጣናል ብለን ነው ተቆርቆረን መስራት ያለብን። በመድረኩ ማጠቃለያ ላይ ለወረዳው ዘላቂ ሰላም መረጋገጥ ወሳኝነት ያለው የአቋም መግለጫም ተነቧል። ከዚህም ባሻገር እርቁን ለማጽናት ይቻ ዘንድ ባህላዊ የእርቅ ስነ ስርዓት ተካሂዷል። ብዙዎቹ እንደሚናገሩት ካንድም ብዙ የእርቅ ስነ ስርዓት ተካሂዷል። ይሁንና ዘላቂ መሆን ግን አልቻለም ሲባልም ሲደመጥ ነበር። ይሁንና ይህን ሰላም ግን ከመቼውም ጊዜ በላይ ዘላቂ ለማድረግ ሁሉም አካላት የበኩላቸውን ድርሻ ሊወጡ ይገባል።